ሰላም እንዴት ናችሁ? ውድ የፍኖት ቲዩብ ቤተሰቦች ባያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ይቀላቀሉ። እንዲሁም ደግሞ ለብዙ ሰዎች እንዲደርስ ቪዲዮን ሼር እና ላይክ ማድረግን አትርሱ። አማርኛና እንግሊዘኛ ቋንቋን በአጭር ጊዜ መማር ለምትፈልጉ ቤተሰቦች በ07 13 61 60 38 እንዲሁም ደግሞ በ07 12 38 21 19 በኢሞ በቴሌግራም በዋትስአፕ እየደወላችሁ ማናገር ትችላላችሁ ማለት ነው። ወደ ቪዲዮ ክፍል 7 የአማርኛ ሆሄያት ገመድ ጉንዳን ጊንጥ ጋሪ ጌሾ ግመል ጎመን ጠርሙስ ጡጦ ጢንዝዛ ጣት ጤፍ ጥጃ ጦጣ ጨረቃ ጩቤ ጭስ ጫማ ጭራ ጮማ